اغير المسكن ده دهنا شو دهنا علينا علني المسكن بيت لما كرايت في اللقينا بقى لانه لاني ياو لاني يا بطر وانك تكساس هيوستن يما تاب انا ودا دي سي ما تم ترو دا يالا علني ورا زايم ان سوتا بشوت قالوا قالوا بزاوا شال على ودا كبابي دي سامي تشا بزو سوتا قالوا انا انا دي تكساس استن لان نبر مال بقى ወጣተኝ ከራይ ጣፋ ያካባቢ እና መቼ ማበሰስ ናቸው እንደዚህ ነገር የሚያቆተና ያው ከነላ መቼ እና ሁለት ፈረሳለኝ ከነሱ ጋር ምን ወደ ዲሲ ላደርጋት ብያለሁ እንዴ ነው ከጋሮ ነው ሰባ ሰባ አለ ቦታ ነው ኮንዶም ኮንዶም አይደል ነው የምፈልገው እንዴ እርሶ ምንድን ነው ባለጌ ኮንዶም ምንድን ነው ኮንዶ ኮንዶም አውቃለሁ ኮንዶም ግን ኮንዶ እንዴት ነው እሱ ደግሞ ኮንዶ የተለያየ ነገር ነው ኦኬ ኦኬ ኮንዶ ማለት ትናንሽ ክፍሎች ይህ ሁስታን ቴክሳስ እንደዚህ አይነት ነገር እንደው አልገባም መሰለኝ ቤት ትልልቅ ቤት ስለሆነ እዛ ብዙ ርካሽ ስለሆነ ቤት ነው እናንተ እንደዚያ ይኖራቸው እኛ የለንም እንደዚህ ሀውስ የሚባል ትላልቅ ሀውስ ነው እንደውም ጓሮ አለ አትክልት እንደው ሽንኩርት አለ ሰላጣ አለ የራስ ካልሆነ ደግሞ ምልህ ከተራይተህ እንደሱ ለማድረግ ትንሻት ይቅራል ኦኬ ይለያያል ማለት ነው ማለት ነው ከተማው ትምችል አይመስለኝም ጭራሽ ጭራሽ እንደው እንደ ባላስብበት ይሻላል እንደው ዲሲውን አታስበው ትንሽ ሜሪላንድ ወጣ ብሎ ምን ወጣ ብሎ ሜሪላንድ አካባቢ አካባቢ ያው ገጠቃል ኦኬ እንደው ዝም ብሎ መና ነው ማለት ነው በቃ እንደው ይገርምሻል እንደው መኪና ሙሉ አለ በፈረስ ነው እዚህ እኛ የምንንቀሳቀስ በፈረስ ነው ወደዚህ ወደዛ የምንለው ስቴርም ስንሄድ ለከብቶችም ይኖ ቀላ በምንገዛው እንደ በፈረስ በጋሪ በሁሉ ነገር ነው በጣም አመሰግናለሁ በጣም ቴንኪው ቴንኪው በጣም አመሰግናለሁ ቴንኪው ባይ አሜሪካ ሄድኩኝ ወፈር ተሸክሜ በሳቅ ሊፈነዳ ክሊንተን ወንድሜ አለምነሽ ካሳነሽ ያመጡብን ታጣ ከታች ወለል ብለው ከላይ ጭሱ ወጣ